በዛሬው ዕለት ትምህርትና ጥናታችንን በአንደኛ ሳሙኤል ላይ ያለንን የሰጠነውን ትኩረት አሁንም በዛው አካባቢ ሆነን ትምህርቱን የምንቀጥልበት ጊዜ ነው። ዛሬ የምንመለከተው አንደኛ ሳሙኤል ምዕራፍ 4 ነው እና ይሄንን አንድ ላይ ከመመልከታችን በፊት ጸሎት እናደርጋለን። የእግዚአብሔር ቃል ሕያውና የሚሠራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው ነፍስንና መንፈስን ጅማትንና ቅልጥምን እስኪለያይ ድረስ ዘልቆ ይወጋል የልብንም ሐሳብና ምኞት ይመረምራል። እግዚአብሔር ሆይ በዚህ በተቀደሰው ቀን አንተን ከልብ እንድንፈልግ እንድትረዳን እንለምናለን። በዚህ የሰንበት ቀን ደስታን ራፍተንና ነጻነትን ስጠን። አባት ሆይ አንተ እንድትናገር አንተ ልባችንን እንድትገራ አንተ ከመድራዊ ሸክሞቻችን እንድታላቀን አንተ አጥያታችን ይቅር እንድትል እንድትፈውሰን ጌታ ኢየሱስ ክርስቶስ ከፍ ሲል እኛ እንድናንስ በዛም ደንነት ደስታና ዘላለማዊ ህይወት ማግኘት እንድንችል እርዳን። አሜን። ቀደም ሲል እንደተመለከትነው አንደኛ ሳሙኤል ምዕራፍ 3 ላይ ባለፈው ሳምንት እግዚአብሔር ህዝቡን አለመርሳቱ ህዝቡን አለመተው ለራሳቸው ለማይረባ አምሯቸው አሳልፎ ሊሰጣቸው ቢችልም ሁሉን አጋጣሚ ሳይጠቀም ወደ ደንነት ለማምጣት ያንን ህዝብ ሊታደገው ሰፊ የሆነ ጥረት ሳያደርግ እግዚአብሔር ተስፋ እንደማይቆርጥ ተመልክተን ነበር። ምንም ኤሊ በቤቱ ላይ ታማኝ ባይሆንም በሐና አማካይነት ሳሙኤልን ማስነሳቱን ተመልክተን ነበር። በዛ ጨቅላ በዛ ህፃን እግዚአብሔር ድንቅ የሆነ ነገር ድንቅ የሆነ መልእክት እንዳስተላለፈ ተመልክተን ነበር። አንደኛ ሳሙኤል ምዕራፍ 4 ቁጥር 1 ላይ የሳሙኤልም ቃል ወደ እስራኤል ሁሉ ደረሰ ይላል። የሳሙኤልም ቃል ወደ እስራኤል ሁሉ ደረሰ። የቱ ቃል? እግዚአብሔር በተደጋጋሚ ተገልጦለት ነበር ለሳሙኤል። ነገር ግን ያንን ህዝብ እስራኤልን በተመለከተ የችግራቸው መሰረት የነቀርሳው ስሩ የት እንዳለ ሰንኮፉ የቱ ጋር እንደሆነ በመጀመሪያው ራእይ ነበር እግዚአብሔር የገለጠለት። ያም ችግር ምንድነው? የኤሊ ስንፍና፣ የኤሊ ዝንጉነት፣ የኤሊ ቸልተኝነት። በዛ ምክንያት ልጆቹ እግዚአብሔርን የማያውቁ ሆነው ራሳቸውን ከመስዋዕቱ በማፋፋት የእግዚአብሔርን ነገር ንቀውና ረግጠው ስለነበረ ለነሱ በዛም ማማካይነት ለህዝቡ የመጣ ማስጠንቀቂያ ነበር። ያ ቃል ነው ወደ እስራኤል ሁሉ ደረሰ የሚለው አንዱ ትርጉም ያ ነው። ስለዚህ ህዝቡ ያ ቃል ችግር እንዳለ ያቃል። አገሩ እንዳለ እንደታመመ ግልጽ ነው። ይሄንን በሐሳባችን እንደያዝን ወደ ዛሬው ታሪክ እናልፋለን ማለት ነው። በመቀጠል እዚያው ቁጥር 1 ላይ ምን ይላል? በዚያን ዘመን እስራኤላውያን ፍልስጤማውያንን ሊወጉ ወጡ። እስራኤላውያን በአቤኔዘር፣ ፍልስጤማውያን ደግሞ በአፌቅ ሰፈሩ። ፍልስጤማውያን እስራኤልን ለመቅጠም ሰራዊታቸውን አሰለፉ። ጦርነቱ እንደተፋፋመም እስራኤላውያን በፍልስጤማውያን ተሸነፉ። በጦርነቱም ላይ 4000 ያህል እስራኤላውያን ተገደሉ ይላል። አስደናቂ ነው። እስራኤላውያን ፍልስጤማውያንን ሊወጉ ወጡ ይላል። ግልጽ ነው። የጦርነቱ ቀስቃሾች እስራኤላውያን ናቸው። ለመሆኑ ለምንድን ነው ወደ ጦርነት ለመግባት የፈለጉበት ምክንያት? በኢያሱ መጽሐፍ ላይ ምዕራፍ 12 ቁጥር 18 ላይ እቺ አፌቅ የተባለችው ከተማ ፍልስጤማውያን የሰፈሩበት ጦራቸውን ያሰፈሩበት ቦታ ለእስራኤል የተሰጠ እንደነበረ እናያለን። ያ ከተማ የእስራኤል ርስት ነበር፣ እግዚአብሔር የሰጣቸው መሬት ነበር። ነገር ግን በመሳፍንት ውስጥ ደግሞ ስትመለከቱ ያንን ከተማ እንዳልተቆጣጠሩት እናያለን ማለት ነው። ባለመቆጣጠራቸው ምክንያት ያንን ከተማ እግዚአብሔር ባዘዘው ምክንያት
ሄዶ ባለመያዛቸው በኋላ የመጣ ቀውስ ነበር። የከርሰ ምድር ጥናት የሚያደርጉ የአርኪኦሎጂ ጥናት የሚያደርጉ ሰዎች እስራኤላውያን በከነአን አካባቢ መስፈር ከጀመሩ ከሁለት መቶ ዓመታት በኋላ አንድ አዲስ ህዝብ በዛ አካባቢ መስፈር እንደጀመረ ይናገራል። የነዚህ ሰዎች ስም ምንድን ነው? የፍልስጤም ሰዎች። በነገራችን ላይ እስከዛሬ ድረስ የፓለስታይን የሚለው ስም ራሱ በኋላ ግሪኮቹ እንደዚሁም የላቲን ቋንቋ ተናጋሪዎቹ ሮማውያን መጥተው ፍልስጤማውያን እዛ አካባቢ ናቸው እና ብለው በዛ ምክንያት ፓለስታይን ተብሎ እስከዛሬ ድረስ ስማቸዋል። ሀያል ሰዎች ነበሩ። የመጡበት ቦታ ኤጂንሲ የኤጂያን ባህር ከሚባለው በግሪክ ደሴቶች ውስጥ ደግሞ ክሪት ከምትባለው ቦታ እንደሆነ የታሪክ አዋቂዎች ይናገራሉ። ፍልስጤማውያን የፈለሱ ሰዎች ናቸው። ማስተዋል ያለብን አሁን ነገር እግዚአብሔር የእስራኤልን ህዝብ ከግብፅ ወደ ከነአን ሲያፈልስ ማን ነው ፍልስጤማውያን ከግሪክ አካባቢ ከአውሮፓ ወደዚህ ወደ ከነአን እንዲፈልሱ ያደረገው? ይህንን በሀሳባችሁ ያዙ። የጦርነቱ ምክንያት እነዚህ በከነአን ምድር ላይ የይገባኛል ጥያቄ ያላቸው ሁለት ህዝቦች ግጭት ነው። እና እስራኤላውያን እንደሚያምኑት እንደተጻፈው የአፌክ ከተማ የነሱ ናት። ነገር ግን ወረዋቸው፣ ባሪያ አድርገዋቸው፣ በላያቸው ላይ ሰልጥነው ደግሞ እየኖሩ ያሉ ደግሞ የፍልስጤም ሰዎች አሉ። በነገራችን ላይ ጦርነት በመንገጥምበት ጊዜ የጦርነት ሳይንስ አለ፣ የጦርነት ጥበብ አለ። ያ ማለት የመጣይም ጣይጅ ዋጋለው ሳይሆን ማን ነው ጠላት የሚለውን ማወቅ ተገቢ ነው። በዛም ላይ ብዙ አይነት ምርምርና ጥበብ ያላቸው ሰዎች አሉ። አንዱና ወሳኙ ነገር በኃይል አሰላለፉ መካከል ያለውን ልዩነት አጣርቶ ማወቅ ተገቢ ነው። አሁን የሽምቅ ውጊያ አለ፣ ሽብር አለ። ሃያኛው ክፍለ ዘመን መቼም ራሱ የሽብር ክፍለ ዘመን ሊባል ይችላል። ብዙ የተበላሹ ነገሮች አሉ። የሚገርማችሁ ነገር ቀድሞ በነበረው ሁኔታ በመካከለኛው ዘመን እስከ 19ኛው ክፍለ ዘመን በአውሮፓ አካባቢ ለምሳሌ ሁለት ህዝቦች አገሮች ራሱ በሚጣሉበት ጊዜ፣ ጦርነት በሚፈጠርበት ጊዜ በወታደሮቹ መካከል ያለ ጉዳይ ብቻ ስለሆነ ተራራ ላይ ሁሉ ተቀምጠው የሚያዩ ሰዎች ነበሩ። ሄደን እስቲ ጦርነቱን እንይ በማለት ነው። እና የአዋጊዎቹ ደግሞ ወይንም የጦር መኮንኖች ካሉበት ቦታ የጠላትን አመጣጥና አሰላለፍ ካዩ በኋላ እጅግ ካጠኑ በኋላ ሄደው እጅ የሚሰጡበትም ሁኔታ አለ። ምክንያቱም ሲያዩት በዚህ ቢመጣብኝ እንዲህ ያደርገኛል፣ በዛ በዚህ ብለው ሁሉ ነገር አስበው ሄደው ወዲያው እጅ ይሰጣሉ። ሊሆን የሚችል ነገር አይደለም እና ሰው ከሚጠፋ ያው አሸንፋቸዋል፣ ገና ጦርነቱ ሳይጀመር በፊት ማለት ነው። ይህንን ያነሳውበት ምክንያት አለ። ፍልስጤማውያን ከግሪክ ይዘውት የመጡት ቴክኖሎጂ አለ። በዛሬው ዕለት በዓለም ዙሪያ ግሎባል ፋየር ኢንዴክስ የሚባል የየሀገራቱን የጦርነት አቅም የሚገመግም በየዓመቱ የሚወጣ ተዋረድ አለ እና እዛ ላይ የተለያዩ ሀገሮችን አቅም ማየት ይቻላል። እና ያው አንደኛ ከዓለም አሁን ያለን ብዙዎቻችን ያለንበት የአሜሪካ ሀገር ነው። ሁለተኛ ራሽያ፣ ቻይና እያለ እየወረደ ሄዳል። እና ያ ማለት እንግዲህ ጦርነት በምትገጥሙበት ጊዜ ማን ምን አለው የሚለው ነገር ወሳኝ ነው። አንደኛ ሳሙኤል ምዕራፍ 13 ላይ ባልሳሳት እስራኤላውያን አሁንም ከፍልስጤማውያን ጋር ግብግብ በገቡበት ጊዜ ጦር እንዳልነበረ በእስራኤል ሀገር እናነባለን። ለምንድነው ጦር ያልነበረው? ጦር ያልነበረበት ምክንያት ብረት ቀጥቃጭ አልነበረም እና ይላል። የብረትን መቀጥቀጥ፣ ብረትን ማቅለጥ እና ብረትን ለጦርነት የመጠቀሙ ቴክኖሎጂ ግሪኮች ነበራቸው። እነዚህ ፍልስጤማውያን ከግሪክ ይዘውት የመጡት ቴክኖሎጂ በዛ ምክንያት ብረት ለበሶች ነበሩ እና ለጦርነት የተዘጋጁ ከእስራኤል ጋር በእኩል እንኳን አይን መታየት የማይችሉ አይነት ጠላቶች ነበሩ። ለእስራኤል የሚመጥነው ጠላት ማን ነው ከተባለ ሞአብ፣ ከነሱ ጋር ሄደው መጋፈጥ ይችላሉ። ይሄኛው ጠላት ግን ለየት ያለ ጠላት ነው። በዛ ምክንያት እንዴት ነው እስራኤላውያን ፍልስጤማውያንን ሊወጉ ወጡ የሚለውን የምናስተውለው? አንዳንድ የመጽሐፍ ቅዱስ ተርጓሚዎች አይሁዶችንም ሳይቀር የዛሬ 2000 ዓመት በፊት እንኳን ሰብቱጀንትን የተረጎሙት የአይሁድ ሊቃውንት አተረጓጉም ትንሽ ቀይረው ልክ ፍልስጤማውያን እስራኤልን ነገር ፍለጋ እንደመጡና ጦርነቱን
የከሰከሱት እነሱ እንደሆነ አርገው ያስቀምጣሉ። ቃሉ ግን ግልጽ ነው። ፍልስጤማ እስራኤላውያን ፍልስጤማውያንን ሊወጉ ወጡ ነው የሚለው። ከዛስ ምን ሆነ የሚለውን በመቀጠል በምናይበት ጊዜ እስራኤላውያን በአቤኔዘር ሰፍረዋል፣ ፍልስጤማውያን ደግሞ በአፌቅ ሰፍረዋል። ቺ አፌቅ የምትባለዋ በነገራችን ላይ ሌላም ወደፊትም አንደኛ ሳሙኤልም መጨረሻ አካባቢ ተመልሳ ትመጣለች። ጦርነት ይደረጋል ሁሉ ጊዜ በእስራኤልና በፍልስጤም መካከል። ያ መፋጠጫቸው ቦታ ነው። ፍልስጤማ የርስት ጉዳይ ስለሆነ ማለት ነው። የፍልስጤማውያን እስራኤልን ለመቅጠም ሰራዊታቸውን አሰለፉ። ጦርነቱ እንደተፋፋመም እስራኤላውያን በፍልስጤማውያን ተሸነፉ። በጦርነት ላይ 4000 ያህል እስራኤላውያን ተገደሉ። ሽንፈት ሽንፈትን ነው ዛሬ የምናሰላስለው የምናጠነው። ለእግዚአብሔር ሕዝብ ሽንፈት የሚገጥመው መቼና በምን አይነት ሁኔታዎች ውስጥ ነው? ተመልከቱ ቁጥር 1 ላይ የሳሙኤል ቃል ወደ እስራኤል ሁሉ ደረሰ ይላል። እንግዲህ በእስራኤል ውስጥ ሳሙኤል ነቢይ ሊሆን እንደተመረጠ ከዳን እስከ ቤርሳቤ የእስራኤል ህዝብ ሁሉ አወቀ ይላል ምዕራፍ 3 ሲያልቅ። ሳሙኤል አሁንም በእግዚአብሔር ዘንድ በጥበብ በሰውምና በእግዚአብሔርም ዘንድ በሞገስ እያደገ ያለውን ግለሰብ ሄደው አማክረዋል ወይ? ኤሊንስ አማክረውታል ወይ? ይህን ጦርነት ከመቅጠማቸው በፊት ምን አይነት ቅድመ ዝግጅት አድርገዋል? ያ መልስ የሚያገኘው ቁጥር 2 ላይ ነው። እስራኤላውያን በፍልስጤማውያን ተሸነፉ ይላል። ወገኖች እግዚአብሔር የሽንፈት አምላክ አይደለም። ድል የእግዚአብሔር ነው። በማንኛውም አይነት ጦርነት ውስጥ እግዚአብሔር አንድም ቀን ተሸንፎ አያውቅም። ወይንም በኢትዮጵያ እንደሚባለው የአቡነ ዘበሰማያት ጦር ሲወጋ እንጂ ሲወጋ አላየንም። የእግዚአብሔር ጦር ኃይለኛ ነው። እግዚአብሔር በአንድ ሰው አድርጎ በሁለት ሰዎች አድርጎ አንድን ክፍለ ጦር አንድን ሁለት ሶስትም ተሰልፈው የመጡ ጠላቶችን በሺዎች በመቶ ሺዎች በሚሊዮኖች ሊያጠፋ ይችላል። እግዚአብሔርን ሊገዳደር የሚችል አንዳችም የለም። ትዝ ይላችሁ እንደሆነ በኋላም እንደርስበታለን፣ ዮናታንና ጋሻ ጃግሬው ፍልስጤማን ለመውጋት የወጡበትን ጊዜ ታስታውሳላችሁ። በዛ ዘመን እግዚአብሔር ከነዚህ ሁለት ወጣቶች ጋር ስለነበረ ፍልስጤም ተብረከረከ፣ ፈርጥጦ ሄደ፣ አመለጠ ጠላት። እዚህ ላይ ግን የምናየው ተቃራኒውን ነው። ጦርነቱ ተፋፋመ፣ እስራኤላውያን በፍልስጤማውያን ተሸነፉ። የፍልስጤም ጦር ብረት ለበሱ ጦር እስራኤልን አሽመደመደ። 4000 ያህል ሰው አለቀ። 4000 ቀላል ቁጥር አይደለም። ስለሆነም ሰራዊቱ ወደ ሰፈር በተመለሰ ጊዜ ወደ አቤኔዘር በተመለሰ ጊዜ እንግዲህ እግር ኳስ ጨዋታ ላይ እንግዲህ ፊሽካ ተነፍቶ ለ15 ደቂቃ ረፍት መውጣት እንደማለት ነው። 4-5-0 እየተሸነፈ አንድ ቡድን በሚወጣበት ጊዜ አዘቅዝቆ ነው ወደ ረፍቱ ክፍል የሚገባው እና ምክር ለመስማት እንዴት ነው ይህን ነገር መቀየር የምንችለው? ከመከላከል ወደ ማጥቃት መሻገር የሚቻለው እንዴት ነው የሚለውን ለመነጋገር በተሰበሰቡ ጊዜ ሰራዊቱ ወደ ሰፈር በተመለሰ ጊዜ የእስራኤል አለቆቹ ትልልቆቹ ሰዎች ማለት ነው ዛሬ እግዚአብሔር በፍልስጤማውያን እንድንሸነፍ ያደረገን ለምንድን ነው ብለው ጠየቁ። ጥሩ ጥያቄ አይደለም? ይሄ በጣም ጥሩ ጥያቄ ነው። ዛሬ እግዚአብሔር በፍልስጤማውያን እንድንሸነፍ ያደረገን ለምንድን ነው? በጣም ጥሩ ጥያቄ ነው። በስፖርት ጨዋታ ላይ በስፖርቶች ላይ በባስኬትቦልም በእግር ኳስም በተለያየ ስፖርቶች ላይ የተጫዋቾቹን እያንዳንዱ ነገር ከሚበሉት ከሚጠጡት ከሚተኙት ሁሉም ነገር ተመዝግቦ በጨዋታው ላይ ያለው ውጤት ይታያል፣ ይጠናል። ይሄንን ብቻ የሚያጠኑ ሰዎች አሉ። እገሌ እዚህ ቡድን ውስጥ ሲገባ ቡድናችን ምን ያህል ጊዜ ከስንት በስንት ያህሉን ጊዜ ያሸንፋል የሚለው ነገር ይጠናል። እገሌ በስንተኛው ደቂቃ ሲገባ ነው ጨዋታው የሚቀየረው፣ ይሄ ሁሉ ይጠናል። በዛ በተራው በሚንከባለለው ኳስ ያን ያህል ሳይንሳዊ የሆነ ምርምር ከተደረገ እኛስ በደህንነታችን ጉዳይ ላይ በመንፈሳዊ ጉዳዮች ላይ ምን ያህል ትጉ የሆነ ጥናትና ምርምር ልናደርግ ይገባል? ጥሩ ጥያቄ ነው የጠየቁት። ዛሬ እግዚአብሔር በፍልስጤማውያን እንድንሸነፍ ያደረገን ለምንድን ነው? ምናልባት ጥያቄው ላይ ሌላ ጥያቄ ማንሳት ይቻላል። እግዚአብሔር ነው እንድንሸነፍ ያደረገው? ነገር ግን ይሁን እስቲ ለጊዜው ቋንቋውን እንዳለን ተውና ቀጥሎ ምንድን ነው? ቀጥሎ መፍትሄ ሲያመጡ ምን አሉ? አብሮን እንዲወጣ ማን? እግዚአብሔር አብሮን እንዲወጣ ከጠላቶቻችንም እጅ እንዲያድነን የእግዚአብሔርን የኪዳኑን ታቦት ከሴሎ
እናምጣ አሉ። አሁን ትንሽ ነገሯ ትንሽ ትንሽ ውዥንብር ይፈጥራል። ይሄ ምን ማለት ነው? ማለት አስተሳሰብ ነው። እንግዲህ እግዚአብሔር ነው እንድንሸነፍ ያደረገው። አንደኛ የደረሱበት ድምዳሜ እንድንሸነፍ እግዚአብሔር አደረገ። ምክንያቱን አናቅም፣ ግን አብሮን እንዲወጣ ማድረግ አለብን። ጥሩ ነው፣ ይሄ መፍትሄው እኮ ጥሩ ነው። አብሮን እንዲወጣ ከጠላቶቻችንም እጅ እንዲያድነን አብሮን መውጣት አለበት አሉ እግዚአብሔር። ነገር ግን አብሮን እንዲወጣ ምን እናርገን ያሉት? የኪዳኑን ታቦት ከሴሎ እናምጣ። እንግዲህ ሙሉ በሙሉ ጥፋቱ የእግዚአብሔር ስለሆነ እግዚአብሔር ከኛ ጋር መምጣት ነበረበት፣ ግን ስላልመጣ እኛ አስገድደን እናምጣው ነው። እኛን እሱ እዛ ሆኖ አልተከላከለልንም። ስለዚህ እሱን ራሱ እዚህ ጦርነት መሃል ብናደርገው ራሱን ሲከላከል እኛንም ይከላከለናል። ይሄ በጣም የተዛባ የተዛነፈ መስመር ረግጦ መረን ለቆ የወጣ ነገር ግን በብዙ ክርስቲያኖች ዘንድ በብዙ ቤተክርስቲያኖች ዘንድ በብዙ አማኞች ዘንድ ያለ አስተሳሰብ ነው። ያም አስተሳሰብ ምንድን ነው? እግዚአብሔር አብሮኝ ከወጣ በሆነ መንገድ አብሮኝ ከወጣ ድልን አገኛለሁ። እስከዛሬ የተሸነፍኩት እግዚአብሔር አብሮኝ ስላልወጣ ነው። እግዚአብሔር አብሮኝ እንዲወጣ ደግሞ አንድ የሆነ የሚታይ ነገር ያስፈልገኛል። በዚህም ምክንያት ህዝቡ ሰዎቹን ወደ ሴሎ ልኮ፣ ሴሎ ማለት የእግዚአብሔር ድንኳን ያለበት ቅዱሱ ታቦት ያለበት ቦታ ነው። እነዛን ሰዎች ልከው እንግዲህ አንደኛ ሳሙኤል ምዕራፍ 4 ላይ የተቀመጠው አጻጻፉ ራሱ ደስ ይላል። ምን ይላል? በኪሩቤል መካከል በዙፋን ላይ የተቀመጠውን የሰራዊት ጌታ እግዚአብሔርን የኪዳን ታቦት አስመጡ። ዝም ብሎ ታቦት አለ። በኪሩቤል መካከል በዙፋኑ ላይ የተቀመጠውን የሰራዊት ጌታ እግዚአብሔርን የኪዳን ታቦት አስመጡ። ያንን ያስመጡት ሁለቱ አስመጪዎቹን ተመልከቱ። ሁለቱ የኤሊ ልጆች ሆፍኒና ፊንያስ ከኪዳኑ ታቦት ጋር በዚያ ነበሩ። እንግዲህ ህዝቡ፣ ሽማግሌዎቹ መፍትሄው ምንድን ነው ሲሉ ያ ታቦት አብሮን መውጣት አለበት የሚለው ድምዳሜ ላይ ደረሱ። ታቦቱን ደግሞ ሄደው የሚያመጡት እነማን ናቸው? ሆፍኒና ፊንያስ። ወገኖች፣ ጦርነቱ ሳይጀመር ህይወታችን ውስጥ መንፈሳዊ ጦርነት ሳይጀመር ከመጀመሩ በፊት ሽንፈትን የሚጠቁሙ ብዙ ማሳያዎች አሉ። አንደኛው ነገር አብሮን ያለው ማን ነው? ለድጋፍ የተጠሩት የእግዚአብሔርን ነገር ለህዝቡ ለማድረስ የመጡት ሁለት ግለሰቦች ማን ናቸው? ሆፍኒና ፊንያስ። በአንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ ቀደም ሲል ያጠናነው ነገር ነበር። ስለ እነዚህ ልጆች ምን ይላል? የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አይፈሩም ነበር። እግዚአብሔርን የማያውቁ ሰዎች የቃል ኪዳኑን ታቦት ተሸክመው በኪሩቤል መካከል በዙፋኑ ላይ የተቀመጠውን የሰራዊት ጌታ እግዚአብሔርን የእሱን የኪዳን ታቦት ለመሸከም ምን መብት አላቸው? ምን ቦታ አላቸው? ተመልከቱ፣ በዚህ ላይ ማንም ሰው ጥያቄ አላነሳም። ከላይ የተመለከትነው ነገር አለ። የሳሙኤል ቃል ወደ እስራኤል ሁሉ ደረስ። ሳሙኤል የለም እዚህ ቦታ ላይ፣ ኤሊ የለም እዚህ ቦታ ላይ። ያሉት ማን ናቸው? ሆፍኒና ፊንያስ። አስደናቂ ነው ወገኖች። ሰዎች ልባቸው ከእግዚአብሔር እየሸፈተ በሄደ ቁጥርና መጠን መንፈሳዊ ነገሮችንም እናደርጋለን በሚሉበት ቦታና ሁኔታ ላይ ብዙ አስቂኝና ሽንፈትን የሚጠቁሙ የሚተነብዩ አያሌ ነገሮች እናያለን። የእግዚአብሔር ድምፅ የለም እዚህ ላይ፣ ያማከረው የለም። ምናልባት እሱ መፍትሄ ኖረው ይሆናል፣ እስቲ ወደ እሱ ንጩ የሚል ነገር አልነበረም። ግን ያ ታቦት ከመጣ ያ ነው የሚያድነን አሉ። ከዚያም በኋላ ቁጥር 5 ላይ የእግዚአብሔር የኪዳኑ ታቦት ወደ ሰፈር በገባ ጊዜ፣ ወደ አቤኔዘር በገባ ጊዜ ምድሪቱ እስክትናወጥ ድረስ እስራኤላውያን ሁሉ ታላቅ የደስታ ጩኸት አሰሙ። ይሄ መጣልን እንግዲህ አላረን ሞራል ነው የሚያስፈልገው። አንዳንድ ጊዜ እኮ ወደ ኳስ ጨዋታው ምሳሌ ለመመለስ በአገሩ ላይ በሜዳው ላይ የሚጫወትና
በሰው ሜዳ ላይ የሚጫወት ይለያያል። ቲፎዞ የሚባል ነገር አለ። ያ ህዝብ በሚጮህበት ጊዜ በል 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 በሚልበት ጊዜ ብቻ በጩኸቱ ብቻ ማሸነፍ አለ እና ምድሪቱ እስክትናወጥ ድረስ ሌሎች ትርጉሞች እስክታስተጋባ ድረስ ይላል። ያ ጩኸት እስኪስተጋባ ድረስ ምድሪቱ ማብራ እስክትጮህ ድረስ ማለት ነው። ታላቅ የደስታ ጩኸት አሰሙ። በዚህ ጊዜ ፍልስጥማውያን ይህን ታላቅ ጩኸት ሲሰሙ በዕብራውያን ሰፈር የምንሰማው ሁሉ ይህ ሁሉ ጩኸት ምንድን ነው ሲሉ ጠየቁ። በጦርነት ጊዜ አንዱ የጦርነት አካል የስነ ልቦናን ጦርነት ማሸነፍ ነው። በዛ ቦታ በስነ ልቦና ጦርነት ከፍታውን መያዝ ነው። በዛ ምክንያት ነው ፕሮፓጋንዳ ከጦርነቱ በፊት፣ በጦርነቱ ጊዜ፣ ከጦርነቱ በኋላ ብዙ ወሬ የሚነዛው። እንዲህ አድርገናል፣ እንዲህ ይህን ያህል ቆርጠናል፣ ይህን ያህል አጥፍተናል፣ ይህን ያህል ማርከናል፣ ወዘተ እንዲህ አይነት ወሬዎች የሚራቡት በዛ ምክንያት ነው። ያ ጩኸት ከጠላት 4000 ሰው ሞቶበት የነበረ ጠላት እንዴት ነው እንደዚህ ሊጮህ የቻለው የሚለው ነገር ሽብር አመጣ። ምድሪቱ እስክትናወጥ ድረስ የደስታ ጩኸት። ለምንድን ነው የደስታ ጩኸት የነበረው? ታቦታችን መጣ፣ አምላካችን መጣ የሚለው ነገር። ይሄ ዘመናዊ የሃይማኖት አሁን በዚህ ዘመን ከምናየው ጩኸት የተለየ አይደለም። እግዚአብሔር አብሮን ነው። መጮህ፣ መዝለል፣ ምድሪቱ እስክትናወጥ፣ ሰዎች ምን ሆነዋል እስኪሉ ድረስ እነሱ ሰፈር የምንሰማው ይህ ሁሉ ጩኸት ምንድን ነው እስኪባል ድረስ መጮህ፣ እግዚአብሔር አብሮኝ ነው የሚለው ነገር ዛሬም አለ። ሩቅ መሄድ አያስፈልግም፣ እኛም መካከልም አለ። በነገራችን ላይ ጩኸትን አስመልክቶ ኢትዮጵያ ያለው ትዝ ይለኛል፣ ወደ ፍሎ አካባቢ ጊዜ ያሳለፋችሁ ሰዎች ፍሎ አምባሳደር ስቴዲየም አካባቢ እሑድ አካባቢ ከሰዓት አካባቢ ድንገት የሚል ጩኸት ነበር። በጣም ለየት ያለ ወገኖች፣ ለየት ያለ ጥቂት ሰዎች፣ ጥቂት መቶ ሰው ሲጮህ እና በሺህ የሚቆጠር ሰው ሲጮህ ከፍተኛ ልዩነት ነው ያለው። ወይ ቡና አግብተዋል ወይ ጊዮርጊስ አግብተዋል በዛ ሰዓት። በቃ ግልጽ ነው ነገሩ እና የሆነ የተለየ የሚፈጥረው ስሜት አለ። ምንድን ነው የሆነው የሚያስብል አይነት ማለት ነው። ይሄ ደግሞ ከዛም የበለጠ ይመስለኛል ብዙ በአስር ሺህ ሺዎች የሚቆጠሩ ሰዎች ስለነበሩ በዛ ውስጥ። እነዚህ ደግሞ የጦር ሰዎች ናቸው፣ ጦር ሰብቀው የቆሙ ሰዎች። እነዚህ ሰዎች እነዚህ ጉልበተኞች በሚጮሁበት ጊዜ ምን አይነት ድምፅ አሰምቶ ነበር የሚለው ከፍተኛ ድንጋጤ መፍጠሩ በጦር በጠላት ሰፈር ውስጥ የሚገርም አይደለም። ለጥያቄያቸው መልስ ግን ቶሎ አገኙ። የእግዚአብሔርን ታቦት ወደ ሰፈር መምጣቱን በተረዱ ጊዜ ፍልስጤማውያን ፈርተው እንዲህ አሉ፣ አምላክ ወደ ሰፈሩ መጥቷል፣ ወየውለን። ትክክለኛው ትርጉም አማልክት ነው። ግማሽ ግማሽ ነው የገባቸው። የእግዚአብሔር ነገርና ከእስራኤል ጋር ያለውን ግንኙነት በተወሰነ ደረጃ እንደሚያውቁ እንመለከታለን ጥቂት ቆይተን። ነገር ግን አማልክት የሚለውን ሀሳብ ነበር ያዙ። አማልክት ወደ ሰፈር ወደ እነሱ ሰፈር መጥተዋል። እንዲህ አይነት ነገር ገጥሞን አያውቅም፣ ወዮልን። ከነዚህ ኃያላን አማልክት እጅ ማን ያድነናል? ግብፃውያን በምድረ በዳ በልዩ ልዩ መቅሰፍት የመቱ እነዚህ አማልክት ናቸው። ፍልስጤማውያን ሆይ በርቱ፣ ወንድነታችሁ ይታይ፣ ያለዚያ ባሪያ እንዳደረጓቸው ሁሉ ዕብራውያን እናንተ መልሶ ባሪያ ያደርጓቸዋል። ወንድነታችሁ ይታይ፣ ተዋጉ ብለው እርስ በእርስ አንዱ አንዱን ማበረታታት ጀመረ። እዚህ ላይ የምንመለከተው ጠላት እንኳን እግዚአብሔር ማን እንደሆነ ስለ ኃያልነቱ ስለ ብርታቱ ሰምቷል። እና ይህ ጠላት መጥቶ እኛ ላይ እንዳይሰለጠንብን፣ እኛ ዕብራውያንን ባሪያ እንዳደረግን እነሱ ባሪያ እንዳያደርጉን በርትተን እንዋጋ። ይሄ የሞት ሽረት አይነት ነገር ነው ወገኖች። እነሱ የገቡበት ምን አይነት መቀመቅ ውስጥ እንደገባን፣ ምን አይነት ቅርቅር ውስጥ እንዳለን እኛንን የምናውቀው ታሪኩን እናውቀዋል። ግብፃውያን ላይ ያደረሰው ነገር እኛ ላይ እንዳያደርስ ወንድነታችሁ ይታይ፣ በቃ ዛሬ ነው የቁርጥ ቀን ነው ተብሎ ተወሰነ በፍልስጤማውያን ዘንድ። ዕብራውያን ግን እስራኤላውያን ግን መዝናናት ጀመሩ። ያ ታቦት መጥቷል፣ ታቦቱ ካለ ምን እንሆናለን? የእግዚአብሔር ታቦት አብሮን እስከወጣ ድረስ እግዚአብሔር ባይፈልግም መምጣት ባይፈልግም ታቦቱ እስካለ ድረስ አስገድደን ካመጣ ነው እኛው የበላይ እንሆናለን፣ ድሉ የእኛ ይሆናል የሚል አስተሳሰብ ነበር። ብዙ ጊዜ በሕይወታችን ውስጥ እግዚአብሔርን ባለማማከር ያለማማከር ስሙን ብቻ ይዘን ክርስቲያኖች ስለሆንን የእግዚአብሔር ልጆች ነን ብለን ብዙ የምንገባባቸው ጉዳዮች አሉ። ብዙ የገባንባቸው ስራዎች ይኖራሉ። ብዙ የገዛናቸው ንብረቶች ይኖራሉ። ብዙ አብረን በስምምነት የተቆራኘንባቸው
የተሳሰርንባቸው ግንኙነቶች ይኖራሉ። እግዚአብሔር አብሮና አለ ያለን እየጮህን የገባንባቸው አያሌ ነገሮች ይኖሩ ይሆናል። ነገር ግን እግዚአብሔር አለ ወይ በዛ ውስጥ? በተለይ ጩኸቱ መጥፎ ሆኖ አይደለም። ነገር ግን ብዙ ጩኸት ባለበት ቦታ ቆም ብሎ መጠየቅ ያስፈልጋል። እንዴት ነው ከእግዚአብሔር ጋር አንድ ሰው መገናኘት ያለበት ሚለውን እሱ ራሱን የቻለ ጥያቄ ሆኖ ሳለ አብዛኛው ሰው እግዚአብሔር አብሮን አለ ወደ ጦር ሜዳ ልንሄድ ነው የሚለውን ሐሳብ ያነገበ በሚጮህበት ጊዜ ቆም ብሎ ማሰብ ያስፈልጋል። እዚያው አንደኛ ሳሙኤል ምዕራፍ 1 ላይ ሐናን በተመለከተን ጊዜ ያየነው ነገር ነበር። ምን ይላል? ሐና ባለመቋረጥ ወደ እግዚአብሔር ጸለየች ጊዜ ኤሊ አፏን ይመለከት ነበር። ለምን? እርሷም በልቧ ትጸልይ ስለነበር ከንፈሯ ይንቀሳቀስ ነበር እንጂ ድምጹ አይሰማም። ብዙ ድል ያለው በጸጥታ ውስጥ ነው። ዝም ባለ እግዚአብሔር ጋር ውስጥ ሆኖ በመጮህ ወደ እግዚአብሔር በመጮህ በዛ ውስጥ ድል አለ። ሐና ያጋጠማትን ድል ተመልክተናል። አሁን የምናየው ህዝብ ግን ከዛ የተለየ አይነት ህዝብ ነው። እግዚአብሔር ከእስራኤላውያን ጋር በነበረው ግንኙነት እጅግ ያስቸገረው ነገር ነበር። ምናልባት ዛሬም ያ ነገር አስቸግሮት ይሆንን? በሆሴ ምዕራፍ 8 ላይ መለከትን በአፍ ላይ አድርግ፣ ህዝቡ ቃል ኪዳንን አፍርሰዋልና በህጌም ላይ አምጸዋልና ንስር በእግዚአብሔር ቤት ላይ ነው። እስራኤልም አምላካችን ሆይ እኛ እናውቃለን እያሉ ወደ እኔ ይጮሃሉ። ነገር ግን እስራኤል በጎ የሆነውን ነገር ናቁ፣ ጠላትም ያሳድዳቸዋል። ያለ እኔ ፈቃድ ነገስታትን አነገሱ፣ እኔንም ሳይጠይቁ አለቆችን መረጡ። በድጋሚ ወገኖች የምንሄድበት መንገድ እግዚአብሔርን ባማከለ እግዚአብሔርን ባማከረ መንገድ ላይ ነው ወይስ ቀረውን እኛ መመለስ እንችላለን? በምን አይነት መንገድ ላይ ነን? አምላካችን ሆይ እኛ እናውቃለን እያሉ ወደ እኔ ይጮሃሉ ይላል። የማዳመጡ የመስማቱ ነገር እግዚአብሔር መግቢያ እንዳጣ ካሁን ቀደም ተመልክተን ነበር። የእግዚአብሔር ቃል በዛ ዘመን ብርቅ ነበር። እግዚአብሔር መናገሪያ አንደበታቶ ነበር። በምን በኩል አድርጌ ይህን ህዝብ ልናገር ብሎ ቢሞክር አልቻለም። በመጨረሻ በዛ ህፃን በሳሙኤል አማካኝነት ተናገር። ይህ ህዝብ ግን መስማት አልፈለገም፣ ወደ ጦር ሜዳ ሄደ። ጌታ ኢየሱስ ክርስቶስ በአዲስ ኪዳንም እኔ የምለውን አታደርጉም፣ ታዲያ ለምን ጌታ ሆይ ትሉኛላችሁ? እኔ የምለውን ምን አታደርጉም? ድርጊት ወገኖች፣ ድርጊት። እኔ የምለውን አታደርጉም፣ ታዲያ ለምን ጌታ ሆይ ትሉኛላችሁ? ጩኸቱ ጌታ ሆይ ማለቱ ጠቃሚ አይደለም። እግዚአብሔር የሚፈልገው ዛሬ የሚታዘዝ ህዝብ ነው። ምሳሌ ምዕራፍ 28 ቁጥር 9 ላይ ህግን ላለመስማት ጆሮውን የሚደፍን ጸሎቱ እንኳን አጸያፊ ነው ይላል። ይህንን ነገር በግልጽ መናገር አለብን። እንዴት አድርገን ነው የምንጸልየው? የጸሎት መደጋገሙ፣ የጸሎት መብዛቱ፣ የጸሎት ጩኸት ከፍ ማለቱ አይደለም ትርጉም ያለው። ህግን ላለመስማት ጆሮውን የሚደፍን ጸሎቱ እንኳን አይሰማም አይደለም፣ አጸያፊ ነው የሚለው። እግዚአብሔር የማይወደውን ነገር እያደረግን ከኃጢአት ጋር ተሳስረን ኃጢአትን ሽሩሩ እያለን እየተንከባከበን እያስታመምን ተመልሰን ደግሞ የተሸነፍነው እግዚአብሔር እኮ ከኛ ጋር ስለሌለ ነው፣ ሄደን እስቲ በጉልበት ታቦቱን አውጥተን እኛ ወደ ሰልፍ እንውጣ የሚለው ነገር አይሰራም። ምድሪቱ እስክትናወጥ ብንጮህም ዋጋ የለውም። ምክንያቱም ቁጥር 10ን እንመልከት። ስለዚህ ፍልስጤማውያን ተዋጉ፣ እስራኤላውያንም ስለተሸነፉ እያንዳንዱ ወደ ድንኳኑ ሸሸ። አንዱ እንዳልቀር እያንዳንዱ ወደ ድንኳኑ ሸሸ። ታላቅ እልቂት ሆነ። ከእስራኤልም 30,000 እግረኛ ወታደሮች ወደቁ። ቀደም ሲል 4,000 ነበር የወደቁት፣ አሁን ከእስራኤል ወገን 30,000 ወደቁ። የመጀመሪያው ማስጠንቀቂያ ነበር። እግዚአብሔር እስቲ ቆም ብላችሁ አስቡ ብሎ ማስጠንቀቂያ እየሰጣቸው ነበር። አሁን ከድፍረታቸው ብዛት እንዲያውም አስገድደን እግዚአብሔርን እዚህ ጦርነት ውስጥ ለራሱ ሲከላከል እኛንም ይከላከልልናል ብለው የተቀደሰውን እግዚአብሔር እቀመጥበታለሁ፣ በዚያም ከኪሩብ መካከል ሆኜ እናገርሃለሁ ካለበት ቦታ ለሙሴ እነ ሙሴ ፊታቸውን ሸፍነው ይገናኙት ከነበረው ያው ያነጋግሩት ከነበረው ቦታ ላይ ያንን ታቦት ነጥቀው አውጥተው ሊቀ ካህኑን ሳይጠይቁ ሳሙኤልን ሳያማክሩ እዚህ ጦር ሜዳ ያመጡት ሰዎች 30,000 ሰዎች ሞቱ። ሌሎቹ ሸሽተው ወደ ድንኳናቸው ሄዱ።
ይሄ እንግዲህ መልስ ነው ታቦቱን መያዝ አይበቃም። ልድገሞ ታቦቱን መያዝ አይበቃም። አንዲት ጻፊ የሚከተለውን ሐሳብ አስቀምጣለች በዚህ ጉዳይ ላይ። እስራኤልን ሊገጥም ከመይችል አስደንጋጭ ነገር ሁሉ የሚበልጠው የሚከፋው ተከሰተ። የኪዳኑ ታቦት ተማርኮ በጠላት እጅ ላይ ገባ። ቁጥር 11 ላይ ነው የምናየው። የእግዚአብሔር ታቦት ተማረከ። እግዚአብሔር ታቦት ተማረከ። ሁለቱም የኤሊ ልጆች ሆፍኒና ፊንያስ ተገደሉ። ይሄ በትንቢት ተነግሮ ነበር። ሁለቱም ልጆች ይሄ ምልክት ይሁን ብሎት ነበር ለኤሊ። ሁለቱም ልጆች በአንድ ቀን ይሞታሉ። ከዛ የሚከፋው ነገር ግን የኪዳኑ ታቦት ተማርኮ በጠላት እጅ ላይ ወደቀ። በእርግጥም የእግዚአብሔር ህልወት መገኘቱና ኃይል መገለጫ የሆነው ነገር ተለያቸው። ከዚያ ቅዱስ ታቦት ጋር የተቆራኙ የአምላክን እውነትና ኃይል የገለጡ አስደናቂ ትዝታዎች ነበሩ። ኢያሪኮን አስተዋሉ። በፊተኛው ዘመን የታቦት በተገኘበት ሁሉ ድንቅ ድሎች ተገኝተው ነበር። በኪሩቤል ጥላ ስር የነበረው ታቦት በቃላት ሊገለጥ የማይችለው መለኮታዊ ክብር በቅድስተ ቅዱሳን ውስጥ አርፎበት ነበር። ይህ ኃያሉን አምላክ በሚታይ መንገድ የገለጠ ነገር ነው። አሁን ግን ህዝቡን ከጠላት አልታደጋቸውም። በእስራኤል ሀገር በሙሉ ለቅሶ ነበር። ለምን? እምነታቸው ከመድከሙ የተነሳ ከአምላክ ዘንድ ኃይል ሊያገኝላቸው ያምነታቸው ማለት ነው እንደማይችል አላወቁም ነበር። በታቦት ውስጥ የነበረው ህግ የቅዱስ ህልወት የእግዚአብሔር መገኘት ምሳሌ ነበር። ነገር ግን ህግጋቱን ንቀው አምላክ ከነርሱ የሚፈልገውን ነገር አቃለው የጌታን መንፈስ አሳዝነው እንዲርቃቸው አደረው። ቅዱስ ትዛዛቱን ሲታዘዙ ጌታ አብሯቸው ሆኖ በማይመዘነው ኃይሉ ስራቸውን ይሰራላቸው ነበር። ታቦቱ ከአምላክ ጋር ያለውን ግንኙነት ዘንግተው በመታዘዝ ፈቃዱን ማክበር ሲያቆሙ ግን ከተራ ሳጥን በተለየ መንገድ ሊጠቅማቸው አልቻለም። ምኑ? ታቦቱ። ታቦቱን አህዛብ አማልክትን በሚያዩበት አይን ማየት ጀመሩ። ነገር ሲበላሽ አያችሁ? ታቦቱን አህዛብ አማልክቶቻቸውን በሚያዩበት አይን እነዚህ እስራኤላውያን ማየት ጀመሩ። ታቦቱ በራሱ የማዳን ኃይል ያለው ዕቃ መሰላቸው። በውስጡ ያለውን ህግ ተላልፈው ነገር ግን ታቦቱ በራሱ የማዳን ኃይል ያለው ዕቃ መስሎ ታያቸው። አምልኳቸው ወደ ዘልማድ፣ ወደ ግብዝነት፣ ወደ ጣዖታት ዞረ። ኃጢአታቸው ከአምላካቸው ስለለያቸው ንስሐ ገብተው እርኩሰታቸውን እስኪተው ድረስ ድልን ሊሰጣቸው አልቻለም። እግዚአብሔርም አልቻለም። አሰሩት። እንዳይናገር አደረጉ። መንገድ ፈልጎ ተናገር። አሁን ደግሞ እንዳይሰራ አደረጉት፣ ከለከሉት። በመቀጠል ታቦቱ በእስራኤል ህዝብ መካከል መኖሩ በቂ አልነበረም። ካህናቱ መስዋዕት ማቅረባቸው በቂ አልነበረም። ህዝቡ የእግዚአብሔር ልጆች ተብለው መጠራታቸው በቂ አልነበረም። በልባቸው ኃጢአትን እሽሩሩ እያሉ የሚለምኑትን ጌታ አይሰማም። በልባቸው ኃጢአትን እያስተናገሩ ጌታ ሆይ እያሉ የሚለምኑትን ጌታ አይሰማም። ቃሉ እንደሚለው ህግን ላለመስማት ጆሮውን የሚደፍን ጸሎቱ እንኳን አጸያፊ ነው። ከዚህ የተሻለ ትንታኔ
በዚህ ቃል ላይ አላገኘው ምን አሳሳቢ ነው አሳሳቢ ነው እቃዎቹን ይዘናል ወገኖቼ በአገልግሎታችን ምንነካካው ነገር አለ እቃዎቹን ይዘናል ይሄ መልካም ነው አትያዙ አልተባለም ነገር ግን እቃው ምንድነው የሚያመለክተው ወደ ዋናው ወደ እግዚአብሔር ልባችን ዞሯል በተለይ ህግጋቱን በመታዘዝ ለአለመታዘዝ ብዙ አይነት ውጣውረድ አለ በዚህ ምድር ላይ አለመታዘዝን የሚሰብክ ወንጌል ሁሉ አለ ነጻነትን ልቅነትን ልቅነትና ህግ አለባነትን ዋልጌነትን እስቲ ሄዳችሁ በአንድ ሀገር ላይ ስበኩ መንግስትን አትታዘዙ እንደፈለጋችሁ ብላችሁ እስቲ ስበኩ በመድር ያልሆነው ነገር እንዴት ነው በሕያው እግዚአብሔር ፊት ሊሆን የሚችለው እግዚአብሔርን እንዴት ነው ባለመታዘዝ ልናከብር የምንችለው ማንን ነው የምናታለለው እቃውን ይዘን በመዞር እቃው አብሮን ካለኛ ምንም አንሆንም ልንል የምንችለው እግዚአብሔርም የሚናገርባቸው መንገዶች አሉ ምን ሆነ እቃው ተማረከ እቃውን ያዙት ደግሞ ታላላቅ የተባሉት በእነሱ መካከል ካናት የተባሉት ደግሞ ሞቱ ተሰየፉ በአንድ ቀን አለቁ የአርኪኦሎጂ ጥናት የሚያደርጉ ሰዎች በአንድ 30 40 ዓመት በፊት አንድ ያገኙት ግኝት አለ አንድ የሸክላ እቃ ላይ የተጻፈ ጽሑፍ ተገኝቶ ነበር እዚው አቤኔዘር ናፌካ አካባቢና ምን ይላል ያ ጽሑፍ በጦርነቱ ተመተናል እኔ ሆፍኒ እቃው ተወስዶብኝ ወንድሜ ተሰውቶ ይሄው ባህያ ጭኜ ያመጣውት ነው የሚል ነገር ተጽፏል ይሄ ከመጽሐፍ ቅዱስ ውጪ ነው ያ እውነት ከሆነ ሆፍኒ ወንድሜን ለመቅበር ያመጣውት ነው የሚለው ወንድሙን ቀብሮ ተመለሶ ሄደ እሱም ሞተ የሚያሳዝነው ግን ከሁሉ በላይ ፍልስጤማውያን እንኳን የፈሩት የእስራኤል አምላክ ነው ብለው ያሰቡት ታቦት እጃቸው ገባ እነሱ የቁርጥ ቀን መጣብን ብለው ኃይለኛ ውጊያ ውስጥ ገብተው ነበር የእስራኤል ህዝብ ግን ታቦቱ አለልን ብሎ በተዘናጋበት ላይ ስንትና ስንት ሺህ አለቁ በዚህ አለት ከጦርነቱ በኋላ አንድ የቢንያም ሰው ከጦር አውዱ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ከጦር ሜዳ እየበረረ ወደ ሴሎ መጣ የሴሎን አቀበት ወጥቶ ወደ ከተማይቱ ገብቶ ወሬውን ሊናገር ኤሊ የት ነበር ኤሊ ስለ እግዚአብሔር ታቦት ልቡ ስለተጨነቀ በዚህ ሰው ውስጥ የሚወዛገቡትን ስሜቶች ካሁን ቀደም ተመልክተናል እግዚአብሔርን የሚወድነው በአንድ በኩል ግልጆቹን ደግሞ ማሳዘን አይፈልግም አሁን ደግሞ ተጨነቀ ወጤቱ ላይ ደረሰ እግዚአብሔር ተናግሮት ነበር ይሄን በአይነት ያለ ተሰማለ በአንድ ቀን ሁለት ልጆች እንደሚመጡ ተሰማለ ብሎት ነበር ኤሊ የነሱ ነገር ሳይሆን ያስጨነቀው ምን ይላል ኤሊ ስለ እግዚአብሔር ታቦት ልቡ ስለተጨነቀ ገባው በሱ ቸልተኝነት ምክንያት እንደዚህ አይነት በራዊ ቀውስ እንደመጣ በመልካም ሰዎች ቸልተኝነት ምክንያት ልጆቻቸውን ባለመግራታቸው ምክንያት እንዲህ አይነት ቀውስ ሊመጣ እንደሚችል አይታየንም ነገር ግን የእግዚአብሔር ቃል ጥንትም ዛሬም ነገም እሙን ነው በመንገድ ዳር ወንበሩ ላይ ተቀምጦ ይጣባበክ ነበር ከከተማይቱ ወጥቶ መንገድ ዳር ምን ዜና አለ ብሎ ይጣባበክ ነበር ያ ሰው ከቢንያም ወገን የመጣው ወደ ከተማው ገባ ኤሊን አልፎት ይመስለኛል ወደ ከተማው ገብቶ የሆነውን ሁሉ ባወራ ጊዜ ከተማው ሁሉ በጩኸት ታወቀ ተናወጠ ሌላ አይነት ጩኸት መጣ ቅድም ድል ይሸተናል የሚል ጩኸት ነበር አሁን ግን እነተኛው ውጤት መጣ እግዚአብሔርን የመርሳት እግዚአብሔርን የመናቅ ያለመታዘዝ እነተኛው ውጤት መጣ ምን ዋይታና ጩኸት ኤሊም ጩኸቱን በሰማ ጊዜ ገብቶታል የምን ጩኸት ነው ሲል ጠየቀ በኋላ ሰውየው መጣ ራሱ መጣና ለኤሊ ነገረው ኤሊ በዛ ጊዜ ወገኖች የ98 ዓመት ሽማግሌ ነበር አይኖቹ ደካክመው ደብዝዘው ማየት ተስኗቸው እንደነበረ ተመልክተናል አይኖቹ ደክመው ማየት ተስኗቸው ነበር ይላቃሉ ሰውየውም ኤሊን ከጦር ሜዳ ገና አሁን መምጣቴ ነው ከጦርነቱ አምልጬ የመጣሁትም ዛሬውኑ ነው ብሎ ነገረው ኤሊም ልጄ ሆይ ታዲያ እንዴት ሆነ ሲል ጠየቀው ያም ሰው እስራኤል ከፍልስጤማውያን ፊት ሸሹ
ሰራዊቱም ከፍተኛ እልቂት ደርሶበታል። እንዲሁም ሁለት ልጆቹ ኦፍኒና ፍኒሃስ ሞተዋል። ይህን ሁሉ መስማት ይችላል። ቀጥሎ የመጣው ነገር ግን ምንድን የእግዚአብሔርም የኪዳን ታቦት ተማርኳል ብሎ መለሰለት። ሰውየው ስለ እግዚአብሔር ታቦት በተናገረ ጊዜ ኤሊ ፊት ላይ የነበረው መስተደንግጽ አንድ ሰዓሊ እንደወስሎ ቢያስቀምጠው መልካም ነበር። ያ ሽማግሌ ተኮማተረ፣ መንቀሳቀስ አልቻለም። ኤሊ በቅጥሩ በር አጠገብ ከተቀመጠበት ወንበር ላይ ያ የ98 ዓመት ሽማግሌ ይህንን ሲሰማ እጅግሩ አልታዘዛለው፣ የደም ዝውውሩ ሁሉ ቆመ፣ ወደ ጀርባው ወደቀ። እርሱም ያረጀና ሰውነቱም የሚከብድ ስለነበር አንገቱ ተሰብሮ ሞተ። እርሱም ለ40 ዓመት በእስራኤል ላይ ፈራጅ ነበር። ለ40 ዓመት ሆፍኒና ፍኒያስ ሲዘሉ ሲወጡ ሲገቡ እግዚአብሔር ዝም ብሎ ነበር። ደጋግሞ ማስጠንቀቂያ ልኮ ነበር። መጨረሻው ይኸውና ወገኖች፣ የእግዚአብሔር ሰው ወደ ኤሊ መጣ፣ ከባድ የሆነ መልእክት ነገረው፣ ሳሙኤል ተናገረ፣ መጨረሻው እንዲህ ሆነ። በዚያን ጊዜ ምራቱ የፊኒሃስ ሚስት ነፍሰ ጡር ነበረች። ምናልባት ይሄ የእስራኤልን ሁኔታ የሚያስረዳ ገላጭ የሆነ ነገር፣ ነፍሰ ጡር ነበረች እና ቺ ሴት የምትወልድበት ጊዜ ተቃርቦ ነበር። ከዛ በኋላ አንዳንድ ነገር ሰማች። የእግዚአብሔርን ታቦት መማረክ፣ የአማቷንና የባሏንም መሞት በአንድ ቀን በሰማች ጊዜ ምጡ ስለጠናባት ተንበርክካ ወለደች። መውለድ ብቻ አይደለም፣ ለመሞትም በምትጣጣርበት ጊዜ ለመሞት ባጠገቧ የነበሩት ሴቶች አይዞሽ፣ የቻሉትን እያደረጉ ነው፣ አይዞሽ፣ ወንድ ልጅ ወልደሻል፣ ወንድ ልጅ ተገላግለሻል፣ አይዞሽ፣ በርቺ ሲሏት፣ እሷ ግን መልስ አልሰጠች፣ ልብ ብላም አላዳመጠች። ምን ብሎ ነበር እግዚአብሔር በእስራኤል ጆሮ ሁሉ በሚሰማው ጆሮ ሁሉ ጭው የሚል ነገር አደርጋለሁ ብሎ ነበር። ይኸው መልስ አልሰጠችም፣ ልብ ብላም አላዳመጠችም። ይቺ ሴት ቅድስት ሴት የነበረች ይመስለኛል። እግዚአብሔር በስንቱ ይሞክር። ፊኒያስ ይኸው እንዲህ አይነት ሴት አግብቶ ነበር፣ አልረባውም። የእግዚአብሔር ታቦት ስለተማረከ አማቷና ባሏም ስለሞቱ ክብር ከእስራኤል ተለይቷል ስትል የሕፃኑን ስም ኢካቦድ አለች። እቺ አስተዋይ ሴት ናት፣ አስተዋይ ሴት ናት። ካህን የጠፋበት ዘመን የእግዚአብሔር ቅዱስ ታቦት፣ ሕጉ ውስጡ ያለበት ታቦት በሄደበት ጊዜ ገብቷታል። አብሮ የሄደ ነገር አለ። ክብር ክብር ከእስራኤል ተለይቷል። በዛም የዛን ሕፃን ስም ኢካቦድ አለች። ከዚያም የእግዚአብሔር ታቦት ተማርኳል እና ክብር ከእስራኤል ተለይቷል። አብዝቶ ያስጨነቃት ነገር የባሏ መሞት፣ ባሏ እንደሚሞት ታውቃለች፣ የኤሊ መሞት ሳይሆን የእግዚአብሔር ታቦት መማረኩን ስትሰማ ክብር ከእስራኤል ተለይቷል አለች። ወገኖች፣ ክብር ከህይወታችን ተለይቷል ወይ? ቀድሞ የነበረው እግዚአብሔር ይሰራ የነበረው ነገር አለ ወይስ የለም? ክብር ከህይወታችን ተሰውሯል? ተነስቷል? ተለይቷል? በተደጋጋሚ በምንወርድባቸው የጦር አውዶች ላይ ሽንፈት እየገጠመን ነው? እግዚአብሔር ሽንፈትን እንድንከናነብ፣ ሽንፈትን መጎናጸፊያ አድርገን እንድንዞር፣ የያዝነው ነገር የከበረው ነገር በሰዎች በአዛብ ዘንድ እንዲማረክና እንዲሰደብ አይደለም የሚፈልገው እግዚአብሔር። ከአሸናፊዎች በላይ እንድንሆን ነው የሚፈልግ። የተትረፈረፈ ህይወትን ሊሰጠን ነው የመጣው። ጌታ ኢየሱስ ክርስቶስን መያዝ ማለት በእርግጥ መኖር ማለት ነው። ክርስቶስን የሚያውቅ ሰው ሽንፈት ውስጥ አይገባም። ነገር ግን እኛን ከእግዚአብሔር የለዩ የቆራረጡን ነገሮች አሉ። ውሸት አለ ወገኖች፣ መካከላችን ውሸት አለ። ጠባብነት፣ ምቀኝነት፣ ንዴት፣ ቁጣ፣ የፉክክር መንፈስ፣ ሌብነት፣ ምንዝር፣ ፍትወት፣ እነዚህን ነገሮች ተሸክመን ጦርነት የምንወጣ ከሆነ መልሱ ዛሬም ጥንት የነበረው ነው፣ ሽንፈት ነው የሚያጋጥመን። ብዙ ሰው ገና ያልቃል ወገኖች። በ4000 የጀመረው ወደ 30000 ያድጋል።
ኃጢአትን መተው አለብን። ይሄኛውን ወዷለሁ አብልጭ ወዷለሁ ብለን እንደ በኩር ምን ስሙ ኃጢአት አለ ህይወታችን ውስጥ እያንዳንዳችን ያንን ነገር እግዚአብሔር ያቃል። እኔ ማንንም እየዘለፍኩ አረው ከራሴ ነው መጀመሩ ይሄ ነገር ማስጠንቀቂያ ነው። ቋፍ ላይ ነው ያለ ነው ወገኖች፣ የታሪክ ቋፍ ላይ ነው ያለ ነው። ይሄ ነገር መቼ እንደሚሆን አናውቅም። እነዛ እስራኤላውያን ሽንፈት ከመምጣቱ በፊት እግዚአብሔር አብሮን ነው ብሎ በኃይል ነበር የጮሁት። እኛስ እንደዛ ልንሆን እንችላለን? እገሌ እኮ እንዲህ አይነት ሽንፈት ውስጥ ከመግባቱ በፊት ቤተክርስቲያን ቆሞ እኮ እየዘመረ ነበር፣ እየሰበከ ነበር፣ ፕሮግራም እየመራ ነበር ልንባል ነው? ታሪካችን ምን ይሆን መጨረሻው? ይቺ ሴት የእግዚአብሔር ታቦት ተማርኳለና አለች። ውስጡ ያለውን ነገር ዘንግተናል ወይ? እግዚአብሔር ቃል ኪዳን ሲገባ ለኛ ይህንን ነገር ብትታዘዙ ያለንን ነገር አስተሳሰባችንን፣ ስሜታችንን፣ ንግግራችንን፣ አበላላችንን፣ አለባበሳችንን፣ የልጆች አስተዳደጋችን ይሄ ነገር በየጊዜው ደግሟለሁ፣ አሁንም ደግሟለሁ፣ በእያንዳንዱ በጥቃቅኑ ነገር እግዚአብሔርን የማናስከብር ከሆንን ይሄ ክብር ይለየናል። በእግዚአብሔር ፊት ንስሐ መግባት አለብን። ራሳችን አዋርደን ቅዱስ አባት ወይ ግለጥልን። ያለ እግዚአብሔር ወገኖች መኖር ይቻላል ወይ? ያለ እግዚአብሔር መኖር ይቻላል ወይ? ይቻላል? የህይወት ሁሉ መገኛ የሆነውን ጥለን ሸሽተን ወዴት እንሄዳለን? የሚሻለው እንደዛ እንደ ባለቅኔው እንደ መዝሙሩ ደራሲ ነፍሴ ደስ የምትሰኝብህ ጌታ፣ ደስ የምትሰኝብህ ጌታ፣ በደስታዬ አብረኸኛለ፣ በጭንቀቴ የምጠራ አጽናኝ ደጋፊ ብርቱ መከታዬ ተስፋዬና ሁለንተናዬ። አሁን ያለ እግዚአብሔር ምንም መሆን አንችልም። እሱን ተለይተን የሚገጥመን ሽንፈትና ሞት ብቻ ነው። ዳዊት እንዳለው በሰማይ ካንተ በቀር ማን አለኝ? በምድርም ካንተ ሌላ የምሻው የለኝም። ስጋዬና ልቤ ሊደክሙ ይችላሉ፣ እግዚአብሔር ግን የልቤ ብርታት የዘላለም እድል ፈንታዬ ነው። እነሆ ካንተ የሚርቁ ይጠፋሉና አንተ ታማኞች ያልሆኑልህን ሁሉ ታጠፋቸዋለህ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ጌታ እግዚአብሔርን መጠጊያ ያድርጌዋለሁ፣ ስለ ስራም ሁሉ እናገር ዘንድ። ለእኔ ግን ወገኖች፣ ስለ ራሴ ልናገር፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ሌላ የተሻለ ነገር የለኝም። እኔ እናንተ ሌላ ምን ያበጃችሁት ነገር ካለ አላቅም። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ለምን? በሰማይ ካንተ ከሱ ሌላ ከሱ በቀር ማን አለኝ? በምድርም ካንተ ሌላ የምሻው የለኝም። ቅዱስ አባት ሆይ ስለሰማነው ቃልህ እናመሰግናለን። ጆሮአችን ባለመስማት ባለመታዘዝ እንዳይደነቁር እንድትከፍትልንና ወደ ንስሐው መንገድ እንድታመጣ አንተን ወደ መሻት አንተን ወደ መፈለግ ያለ አንተ አይሆንልኝም ሁለንተናይ ተስፋዬ ሁለንተናይ አንተነ ወደ ማለት አምጣ። ከርኩሰትና ከድፍረት ኃጢአት እግዚአብሔር ነው ለሽንፈት የዳረገኝ ከሚል የተሳሳተ አስተሳሰብ የአምልኮ ዕቃዎችን ይዞ ከመዟዟር እንድትጠብቀንና በእውነት ከልባችን አንተን የመታዘዝን ስሜት በውስጣችን አስቀምጥ። ፈቃድህ በሕይወታችን አሁንም ለዘላለምም ይኑር። በኢየሱስ ስም አሜን።